በከተማዋ ቀዳሚ የህዝብ ፍላጎቶችን በመለየት የልማት ስራዎች እየተከናወኑ መሆናቸውን የደሴ ከተማ አስተዳደር ገለጸ። ከደሴ ከተማ የተውጣጡ የማህበረሰብ ክፍሎች በከተማዋ እየተከናወኑ የሚገኙ የልማት ስራዎችን ጎብኝተዋል። ተጨማሪውን አብረን እንከታተል። በደሴ ከተማ አስተዳደር የተለያዩ የመንገድ ስራ፣ የመናኸሪያ ግንባታ፣ የማህበረሰብ አቀፍ መድኃኒት ቤት ግንባታና ሌሎች የልማት ስራዎች እየተከናወኑ ይገኛሉ። በከተማዋ የተጀመሩ የልማት ስራዎች ለማጠናቀቅ በሚደረገው እንቅስቃሴ ከመንግስት ባለፈ የከተማዋ ነዋሪዎች እገዛ የጎላ መሆኑም ይጠቀሳል። ከከተማዋ የተውጣጡ የማህበረሰብ ክፍሎችም እየተከናወኑ የሚገኙ የልማት ስራዎችን ተዘዋውረው ጎብኝተዋል። በጉብኝቱ ላይ የተገኙ የማህበረሰብ ክፍሎችም በከተማዋ እየተከናወኑ ያሉት የልማት ስራዎች ህዝቡ በተደጋጋሚ ቅሬታ ሲያቀርብባቸው የነበሩ ጥያቄዎች ምላሽ ያገኙበት በመሆኑ መደሰታቸውን ተናግረዋል። የልማት ስራው እጅግ በጣም በሚገርም ሁኔታ እየተፋጠነ ያለበት ሂደት አለ። ያው ዛሬ እኛም ግብዣ ተደርጎልን እንድናይ እድሉን አግኝተናል። ያለው ነገር በጣም የሚያስደስት ነው። ያየሁትም ነገር በዛ ልክ ነው። ደሴ ከነበረችበት በብዙ ለውጥ እየተጓዘች ነው። ያው ደግሞ ፈጣሪ ሰላሙን አምጥቶልን ከዚህ የተሻለ ነገር ማየት እንችላለን ብለን እናስባለን። በጣም እኔ አዲስ ትውልድ ብዬ ነው የማስበው። በተለይ እዚህ መናኸሪያው ላይ ስደርስ ህይወቴ ድሮ ስንገባበት የነበረውና ስንወጣበት የነበረው መስሎ አይታይም እና ታሪክ አሳልፎ መሄድ ደስ ይለኛል። እኔ እንዲህ አይነት ታሪክ ተሰርቶ ለሀገርም ለወገንም ነገ ታሪክን የሚያስጠራ ቦታ በመሆኑ እኔ ሰፊ ህይወት ሰፊ እድል ከዚህ በላይ ይሰጠናል ብዬ ማየት ራሱ አስረክቶኛል፣ ደስ ብሎኛል። አገሪቷንም በቃ ከዚህ የበለጠ ሰላሙና ተረጋግታ ሰላም ብለለበት ትራንስፖርት በራቀበት ቦታ ላይ ይሄ እጅጉ ነው ተሰርቶ ሲታይ ወደፊትም ሀገራችን ሰላም እንዲሆን እመኛለሁ። በጣም ደስ ብሎኛል። እድሜ መስተዋት ነው። ይህን ልማት አሳይቶኛል። በእውነቱ ደሴ ነው የተወለድኩት። ይህን ያህል አመት እንደዚህ አይነት ልማት አይቻላቅ። በጣም የሚያስደስት ሁኔታ ላይ ነው ያለው ደሴ። ተብዙ ነገር ተጠብቋል። አሁን ከሌባ ከዱርዬ ፊት እዚህ እቃ ይዞ መለዋስ አይቻልም ነበር። አሁን ስነ ስርዓቱ የተከበረ ሆኗል። በጣም የሮቢ መንገድ ሁልጊዜ አቤቱታ እናቀርብ ነበር። እኔም የተወለድኩት እዛው ነው። በጣም ችግር ነበር። አሁን ችግሩ ተፈቶልናል። በጣም በጥሩ ሁኔታ ላይ ነው ያየሁት። እስካሁን ድረስ ደሴ በዚህ ልማት ላይ በመንገድ ላይ የተቸገረች እና እንዲሁም በቃ ከፍተኛ የሆነ ችግር ያለባት እና የህዝብ ፍሰት የሚበዛባት ከተማ ነች። ስለዚህ አሁን ያየሁት ነገር ጥሩ ነው። በአብዛኛው ተቀያሪ መንገድ የላትም ደሴ። የሚታወቀው አንድ መስመር ብቻ ነው ያላት። ይህ መስመር ሲጠናቀቅ ህዝቡ ወይም ባለመኪናዎች እንደ ልባቸው ይንቀሳቀሳሉ የሚል ግምት አለ። የተጀመሩት የልማት ስራዎች ከዳር እንዲደርሱ የበኩላቸውን ድጋፍ እንደሚያደርጉም ጠቅሰዋል። በኋላ ተነስቶ የመስጠት ባህሪ መስሎ ነው የታየ እና በፊት ግን ይህን ባላሰብኩበት ሁኔታ በመሆኑ እንደ ሃይማኖት ተቋማትም እንደ ግለኝነትም ይህንን ከኋላ ብለን የማንለው ለተጠየቅነው ነገር ተሳትፎ ባለ ሁኔታ ላይ ለመስጠት እጅግ ዝግጁ እንሆናል ብዬ ተስፋለሁ። እኔም ያለሁበት መስሪያ ቤት የኮንስትራክሽን መስሪያ ቤት እንደመሆኑ መጠን ያለው ህብረተሰቡም ሆነ እኛ ተደጋግፈን ሰላሙንም እግዚአብሔር ያምጣልንና ተደጋግፈን እናልፋለን የሚል ሀሳብ አለ። እስካሁንም እያገዝን ያለ ነው። አሁንም ለማገዝ ሁሉ ሰው ያየው ነገር ለዛ ጋብዞታል። እጅግ በጣም የሚገርመው ነገር አሁን የምናየው ነገር በሙሉ የእውነት ሆኖ እያየ ነው። ልማቶች በተግባር መሬት ላይ እያየን ነው። የደሴ ከተማ አስተዳደር ተቀዳሚ ምክትል ከንቲባ ሳሙኤል ሞላልኝ በከተማዋ ቀዳሚ የህዝብ ጥያቄዎችን በመለየት የልማት ስራዎች እየተከናወኑ መሆናቸውን ገልጸው ስራዎቹ ምን ደረጃ ላይ እንዳሉ ለህዝብ ለማሳየት ጉብኝቱ መዘጋጀቱን ገልጸዋል። ብልጽግና ፓርቲ በህዝብ ለመመረጥ በሚያደርግበት ጊዜ ለህዝብ ቃል የገባቸው ፕሮጀክቶች ነበሩ። እናም ፕሮጀክቶች አሁን ደግሞ በተግባር ፈጽሞ ለህዝብ እያስረከበ ይገኛል። እነዚህን ህዝቡ ወጥቶ በተግባር እያየ መሬት ላይ የተሰሩትን ስራዎች እያየ ይሄ ልማት እንዳይቆም ከዛ ባሻገር ደግሞ ለሰላሙ የራሱን አስተዋጽኦ እንዳበረክት እንዲመለከት ለማድረግ ነው ያመጣን ነው። አሁን የምታዩት የምንገኝበት ቦታ ለምሳሌ ጀሜ ላይ ያለው የአስፋልት ፕላንታችን ነው። አሁን በዚህ ሰዓት ያው እያመረተ ነው የሚገኘው ማለት ነው። እያመረተ ነው። ገራዶ ላይ ከሽንበር ገራዶ ላይ የምንሰራው መንገድ አለ። ለዛ መንገድ አስፋልት እያመረተ ወደዛ እያደረሰ ነው ማለት ነው። በከተማ የኮሪደር ልማት ስራ በስፋት መጀመሩንም የጠቀሱት ተቀዳሚ ምክትል ከንቲባ አቶ ሳሙኤል የመንገድ አካፋይና የመልሶ ማልማት ስራዎች እየተከናወኑ መሆኑን አመላክተዋል። በከተማችን የኮሪደር ልማት ከጀመርን እንግዲህ ከአመት በላይ እያስቆጠርን ነው ያለን ነው። ከፍተኛ የሆነ የመንገድ ከፈታ ስራ ነው እየሰራን ያለን ነው። ይሄ አሁን የጀመርነው ሳይሆን የቆየንበት ነው ያለን ነው። ህዝብ በልማት የሚነሳ ማለት ህብረተሰብ አለ። ነገር ግን በአግባቡ ተጠቃሚ እየተደረገ ነው ያለው። የኮሪደር ልማቱን የመንገድ ከፈታ ስራውንና የአስፓልት መንገድ ስራውን እንደጨረስ በፍጥነት የመልሶ ማልማት ስራ ልንገባ ነው ማለት ነው። መልሰን
ይሄንን ያረጁ ያፈጁ ቤቶች እየቀየር ወደ ህንጻ ምንቀይርበትና ለዛ ደግሞ የከተማ ዲዛይን አርባን ዲዛይን የሰፈር ፕላን ዝግጅታችን አጠናቀናል። በዚህ ደረጃ ላይ ነን ያለ ነው ማለት። የደሴ ከተማ ማህበረሰብ ለልማቱ ተባባሪ በመሆኑ የተገኘው ጥይት ነው ያሉት አቶ ሳሙኤል የደሴ ነባሩን መናሃሪያ ጨምሮ አብዛኛዎቹ የመንገድ ስራዎችም በመጪው ግንቦት መጀመሪያ ተጠናቀው ለአገልግሎት ክፍት እንደሚደረጉ ነው የገለጹት።